የቅባት የክብር የሲኬት የፈውስ አሜን ልጆችሽ ሁሉ አንድ የሚሆንበት አሜን ደስታሽ ሁሉ የሚሆንበት ጊዜ አሁን ደርሷል አሜን ሁለት አይነት ከባድ ዳዎችና አንድ ደግሞ የተያዘ ገንዘብ ነው አለ አዎ እነዚህ ሁለቱም ተከፍሏል አሜን ብርሽ ወደ እጅሽ ይመለሳል አሜን ህይወትሽ መልካም አድርጋለሁ ደግሞ ታገለግኛለሽ ታሪክሽን እቀይራለሁ አሜን በአሜሪካ ምድር ሆነሽ ከነገ በተያዘ ያይሹ አንድ ራዕይ አለ በአሜሪካ ብዙ ማለት ነው አዎ ብዙ ነው በቃ ራዕዩ ሁሉ ተፈጽሟል አሜን ጌታ ይባረክ ሃሌሉያ በአፋር ምድር ወደ እናንተ ፋሚሊ በድንገት በባጃጅ ሰይጣን መስከረም 16 ላይ የሆነ ሰው ሊገል ያዘጋጀው መጥፎ አዋጅ ነው ማየው አፋር ላይ ተምን አለክ የባለቤቴ ወንድም የባለቤቴ ቤተሰብ እንዳለ አፋር ናቸው እነሱ እዛ ናቸው አዎ ከባጃጅ ጋር በተያዘ ማሜ ማሜ የባለቤቴ ወንድም ነው ስራ ምንድን ነው ባጃጅ ሹፌር ነበር ና ወደዚህ ጭብጨባ ለጌታ ክብር አለልታ ጭብጨባችሁ የታለ ይስማ ለጌታ ሃሌሉያ ኢየሱስ ሰላሜ ነው ማን ይወስደኛ ከብርና ከወይ ወንድም ላንተ አሁን ዘመን ደርሷል አሁን ጊዜ ደርሷል ኃይልን አድሳለሁ ታሪክን እቀይራለሁ አሜን በክብር ትቆማለህ አሜን ሁሉም ወደትህ ወንገል ይዘ በጉባኤ ልትገለጥ ይሄ አዲሱ አመት ያንተ አመት ነው አሜን እሺ በአዲሱ አመት ነው ወደዚህ ወጣለህ እስቲ የማይቋረጥ ምስጋና አሜን ሰብከ ጀምር ያለው አሜን ምን ጀምርሃል አዎ ምን ጀምርከ ሰብከ ጀምርከው ጀምር ያለው ሰብከ እስከማይሰለች አሜን እኔ ካንተ ጋር ይሆናለሁ አሜን ኃይሌ ሙሉ አድሳለሁ አሜን ደሞ ታሪክ ይቀይራለሁ አሜን ቤቴ ሙሉ አደርጋለሁ አሜን ጨለማትን አያገኝም አሜን ና ሰላም በለኝ አለልታ ጭብጨባችሁ ስማ የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ ያንን መዳፍ ተበርክቼ ተከተልኩኝ ሁሉን ትቼ የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ ሃሌሉያ የዘመኑ ይሁን አሜን አጋንንቶች መናፍሶችን አሜን ትበቀላለ አሜን ያሁኑ ቤት ሳይሆን ለአምልኮ የሚሆን ሰፊ ቤት አሜን ባንተ ገንዘብ ሳይሆን እግዚአብሔር አዘጋጅቶልህ አሜን ይሆናል አሜን እኔ ያለቀ ነገር ነው ማየው አሜን ከዚህ በኋላ እኔ ከሃንቾ ጋር እየዞርኩ አሜን ባለቤቴና ሃንቾ ባለቤቴና ሁለታችሁ ታገለግላላችሁ አሜን ጸጋ ያገኛል አሜን ባንተ ቤት የማያቋርጥ አምልኮ ሐሙስ ይጀምራል አሜን ቁጭ በል ክብር አለ ክብር ላንተ ቢገባ መቅደስ የሚገባ ክብር አለ ሃሌሉያ በእድሜ ዘመኔ አንተ ከድሮ ጀምሮ እስከዛሬ ትደክማለህ ግን ፍሬያማ አይደለም ስራ መርጣ ታቅም ትሰራለህ ፍሬ የለም ብዙዎች ማነው አንተ ራስህ አሰሪ ሆነ ብዙ ሰው አሰርተሃል አሁን ግን ባለው ኮንዲሽን ህይወት ባዶ ሆኗል ኑሮ ባዶ ሆኗል በከባድ ጭንቅ ነው ማየከ እረፍት የለም ሲኬት አታሃል በጣም ልብ ወርቆ ነው ማየው ወደ ሶስት አይነት ስራዎችን ጀምረ በአፋር ምድር ሁሉ አልሆነም ሁሉ ጥለ ወጣሃል አሁን ከተማ ለቀበተ ነው ማየው በአንድ በኩል ከኢዳ በአንድ በኩል ከተማው ጠልተ በአንድ በኩል ህይወት ጠልተ መጣሃል ደሞ ሰኛን አንተን አንድ በኢዳ ሊመታ ይፈልጋል ሁለት ሊያሳስር ይፈልጋል ሶስተኛ ሊገል ይፈልጋል እግዚአብሔር ሁሉ ያስመልጣል ሰኛን ሁሉ ይከታተላል እግዚአብሔር ያስመልጣል ደሞ ላንተ ጥሩ ዘመድ የለም ጥሩ ጓደኛ የለም ጥሩ ቤተሰብ የለም ሰው ሁሉ ይርቃል
ሰው ሁሉ ደሞ ሰው አንተ አይወድም ጌታ ባይረዳ ኖሮ ማለት ነው ከሰልጭነ ሌላ ጉዳይ አብሮ ተጭነው እሄ የሚያቁ ሰዎች ተከታተለው በሐጀ ከተማ ላይ በወንጀል ሲያስዙ አየው በሐጀ ተይዛው ከሐጀ ይዞ መጡና ሻሽማኔ መታል እዛ ጋር ታሰርከ አምስት አመት ተብለሃል እንዴት ይሁን ቤት በኩል ይሁን ጌታ እንዴት ያውጣ መታው ጉዳይ አይኖርም ግን በአንድ አመቱ ተፈታሃል ያንን አንተ የኔ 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 ሰላሜ ነህ ደስታዬ ነህ ኢየሱስ ጌታ ነው ሲያን ዘጉባ ኢየሱስ ይበለሲ እጅግ ከፋል ሲያን ደን በዚህ በአዲሱ አመት እንዲህ ይሆናል ሞትና ሀዘን አያገኛችሁም ክስ አያገኛችሁም ጨለማ አያገኛችሁም ደስታችሁ ሙሉ ይሆናል ቱሉ ደምቱ ላይ ያለው ያንቺ ጉዳይ በቅርብ ጊዜ ውስጥ ቦታ ከያዘ በኋላ ሁሉ ነገር ቦታ ይዞ አልቆ ያ ጉዳይ ስራ በጀመራችሁ በአንድ አመቱ በውድ ዋጋ ይሰራል አሜን አዲስ አበባ ከተማ ላይ ትልቅ ቤት ይሰራል አሜን ዋው ከቤተ መንግስት ሰዎች ታጅቦ መጥቶ ባንቺ ቤት ውስጥ አምልኮ ይጀምራል አሜን ሃሌሉያ አንዴ ቆም እስቲ እጅግ በጣም ማለት ነው እጅግ በጣም ከራሲ አልፎ ብዙ ሰዎች ከጨለማ ለታውጣ ግዜ ደርሷል አሜን አይኔን እኔ ከፍታለሁ አሜን ታሪክ ነው ቀይራለሁ አሜን ሰው ሁሉ ደሳለኝ አይደለም ማቻታ ኮረሽ ነተከ አለርታ ጨብጨባችሁስ ወባ ከዚህ በኋላ ደስቲ በስውር አላመልክም ትውር አላመልክም በትንሽ የጀመርኩ እቺ የአርብ ቀን አምልኮ እየበዛች ትልቅ ቸርች ሜጋ ቸርች ሆነ ከቤተ መንግስት ከአብያተ ክርስቲያናት ነጋዴዎች የመንግስት ሰራተኞች ይመጣሉ አገለግላለሁ እገለጣለሁ ከዚህ በኋላ ባለቤቴ ነቢይ እንጂ ደላላ አይሆንም አለርታችሁስ ወባ ሃሌሉያ አሜን አሁን ራሱ ማለት ነው ከተማ ለቀ እንዳጠፋ ግራ ገብቷል እንዳትቀመጥ ግራ ገብቷል ኑሮ ሁሉ አልሳካ ብሏል ከኛ ጋር ስራ ያሉ ሰዎች ሁሉ አንፊታቸውን አዙሮ ነው ማያው አሁን ገንዘብ ከልክሏል ስራ ቆሞ ነው ያለው ሁሉ ወደ አባላ ገቦ እርሻ ውስጥ ገቦ እርሻ ማሰራው አባላ ላይ ነው እርሻ ባንተና በአሸናፊ ውስጥ ምን አለ አሸናፊ ከኔ ጋር ገንዘብ አውጥቶ የሚያሰራ ነው እኔ እርሻ ኮንትራክት እጄ አሸናፊ አልታይ አሸናፊ አልታይ ነው እሱ አሁን ባለሁነታ ልቡን አልሰጠም ስራ ቆሞ ነው ያለው እሱ ሌላ አማራጭ አለው አንተ ሌላ አማራጭ የለም ቆሞ ነው ማየው ሁሉ ተቆሞ ነው ማየው አለኝታ እንዴ አለ የመጀመሪያ ሰርተ ደክመ ኦሮደ ብራ ይቀመጥ ማይደለ ሁሌ ማቶ ብር በእጅ ይኖረው ኢየሱስ ሰላሜ ነው ማን ይወስደብኛ ከብረና ከቤ ሁሉ በርተብኛ እርካታ ለነፍሴ መስናኛ ነው እሱ ደጋፌ ምርኩዜ ጋሻዬ ነው እሱ ባጣ አይጨንቀኝም እንበርሱ ዝናናለው በራባይ ከደኝም ክብሩን ሳይጠግባለው ቢጠማኝም እንኳን ፍጹም እርካታዬ
ኢየሱስ ነው ለኔ እልልታ ጭብጨባችሁስ ኢየሱስ ሰላም ነው ማን ይወስደብኛል ከበረና ከዌ ኢየሱስ ጌታ ነው ሁለት መቶ ብር በእጅ አለ በየመጠቀው ለብድር አይደለም አሁን ከሌላ ብር አይደለም ያለው 200 ብር ነው መና ይቆማል መና ይቆማል መና ይቆማል እሺ አንዴ ጉባኤ መና ይቆማል ይበልሲ ይየውና ይሄ 200 ብር ወሰደልኝ እስቲ በነቢይ እጅ የገባ ገንዘብ ይበረከታል ላንተ አሁን ለትራንስፖርትም 200 ነው ለምሳም 200 ነው ቤት ሲቴድም ገና አምስት ልጆች አባታ አለ ብሎ እየጠበቁ ነው 200 ነው ያለው ይሄ 200 ብር ለትራንስፖርትም አይሆንም ለምሳም አይሆንም ልጆቹ እየጠበቁ ነው አንተ እዚህ የመጣን እግዚአብሔር መንገድ ካላሳየኝ ወይ ይጠፋል ይሄ ቁጥሩ ቢቢ ነው ማለት ቢቢ ነው ማለት እሺ ቢቢ አለበት ቀጥሎ 0 አለበት 0 አለበት 3 አለበት 3 አለበት አሁንም 3 አለበት አለበት አሁንም 3 አለበት አራት አለበት አለበት 0 አለበት አለበት የ እልልታ ጭብጨባችሁ ጩኸት ያለው ሰው ነው እሺ ታላላ የቱ ጀግና ነው እጁን ያልሰጠ ኢየሱስን አይቶ ያልደነገጠ ከተልህ ያላለም አለ የኢየሱስ በቀል አሸናፊ ነው ከጫፍጫፍ ሰጥቶ ማረከ በፍቅሩ አበረከከ ምን አይነት ፍቅር ነው እንጃ ሰገድን ጋለ ጠመንጃ ከጫፍጫፍ ሰጥቶ ማረከ በፍቅሩ አበረከከ ምን አይነት ፍቅር ነው እንጃ ሰገድን አቤትትና አይቅንነት ሰው ያስተማረ ኖሮ በሕይወት የሚሸጠው እግር ያጥበ ሩሩ ነው ጌታ ፍቅር ያነገበ ይህንን ጌታ የምትወዱት እስኪ ከኔ ጋር ኢየሱስ እልልታ ጭብጨባችሁ ሰማሲ ተማመኘ ወጣው በጌታዬ ጉልበት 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 እኔ የፈራው ተመጣ ሃሌሉያ እስኪ አንዴ ቁጭ ብሉ ሲያንደ እስኪ በእጃችሁ አንድ ብር ይሁን አምስት ብር ይሁን እዛው ካለ ከፈል ጸልይልኝ የምመለስ ልጸልይላችሁ እስቲ ከዚህ በኋላ የእናንተ ገንዘብ በሰው አይበላም ያለን አንድ ብር ይሁን አምስት ብር ይሁን 10 ብር ይሁን እሺ ያለን ብር ከፈርስ በእጅ ተጸልዮ የምመለስ ከዚህ በኋላ መናው ይቆማል ወደለ ከፈርስ ዛሬ ደሃ መሆናችሁ ጌታ ከተናገረኝ ነገ ሀብታም የመሆናችሁ ጉዳይ አልጠራጠረም ወደለ ከፈርስ አንዴ ይዛቸዋል አንድ ብር ይሁን ብቻ ተበድረ ብር ያዝ ካጣ ካጣ ስልክ ያዝ ካጣ ካጣ ኤቲኤም ካርድ የሆነ ጉዳይ ያላችሁ ከፈሩሲያን በአዲሱ አመት እንዲህ ይሆናል ከመንግስትም ከግለሰብም ብር የለምናችሁ አትኖሩም እግዚአብሔር የራስ የሆነ ገቢ ምንጭ ይከፍትልሃል ቤታችሁ ሙሉ ሆነ ህይወታችሁ ሙሉ ሆነ ታሪካችሁ ተቀየረ እዳችሁ ተከፈለ ስማችሁ ተቀየረ የማይጠፋ ጉዳይ ሆነላችሁ ይኸው በጌታ ፊት ለአንዳንድ ሰዎች ያላሰባችሁ ገንዘብ ወደ እጃችሁ ሲገባ ያለው ከእንግዲህ በኋላ ድሃ አትሆኑም በአዲሱ አመት የራሴን ብትስራ ይኖራችኋል ፈጽሞ ታሪክ ተቀየረ ይኸው አጸናውላችሁ ይኸው ለይ የመጀመሪያ መስከረም 16 ላይ ተዘጋጀው የባጃጅ አደጋ ከማመለ ተነስተዋል አሜን ሁለተኛ ነገር ድሃ አትሆንም አሜን በሮች ይከፍታለሁ አሜን ልጆችን አሳድጋለሁ አሜን እዳን ከፍያለሁ አሜን ታሪክ ይቀየራል አሜን ከቤት ነብይ ይነሳል አሜን ቤት እኔ ባርካለሁ አሜን ኢየሩሳሌም ኢየሩሳሌም ታላቅ ልጅ ናት ታላቅ ልጅ ናት አዎ በጸሎትስ በጸሎት ወንድ ልጅ ነው ሚሚስ ሚሚ መጨረሻ ሴት ልጅ ናት አሁን ወንድ ከተወለደ ልጅ አሜን አራስ ሴት ነው ያለው አዎ አራስ ሴት
አራሴት አንድ ወንድ አንድ ወንድ አሁን ሶስት ወንድና አለል ታችሽ ሆማ ሰዎች የሚሉ እንዴላ የሚሉ እንዴላ የሚሉ እንዴላ ሁኔታው የሚለው እንዴላ የሚለው እንዴላ የሚለው እንዴላ ከሁኔታው በላይ ሰዎች ካወሩኝ እኔ ግን የማምነው ያምላካለኝ ከሁኔታው በላይ ሰዎች ካወሩኝ አንተና ህሩት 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 ባለቤቴ ናት ሁለታችሁ ገና መልካም የሆነ ህይወት አሜን አሁን አት ጀምራላችሁ አሜን የድካም ህይወት በቃ አሜን ከልጆች መካከል ትንሳኤም ትንሳኤ ታናሽ ልጅ ናት እሷ ኑሮ አሜሪካ ነው የሚሆነው አሜን አሜሪካ ነው የምትሄደው አሜን አይምሮ ይከፍታለሁ አሜን ታሪኳን ይቀይራለሁ አሜን መልካም አደርጋለሁ አሜን ወደ ቤቴ ገብቼ ፍጹምን አየሁ ፍጹም ፍጹም የወንድሜ ልጅ ነው አስራት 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 እኔ ነኝ አድሱስ አድሱ ወንድሜ ነው የፍጹም አባት ነው የፍጹም አባት ነው አዎ በደም ጨበጨበልስ አለልታችሁ ጨብጨባችሁስ ሆባ ከብሮ ሰማያትን ሸፈኗል ምስጋና ምድርን ሁሉ ሞልቷል ውበት እንደ ፀሐይ ያበራ አቤት አቤት እንደ እግዚአብሔር ያለ ማነው አቤት አቤት እንደ ኢየሱስ ያለ ማነው አቤት አቤት እንደ እግዚአብሔር ሃሌሉያ የሞት መንፈስ ኃይለ ሚካኤል ምንሽ ነው? ኃይለ ሚካኤል ወንድምሽ ነው? ታስሮ ነው ያለው። እኔ መጥፎ የሆነ በድንገት የሞት አዋጅ ታውጆ ነው ማየው። ሁለት ሞት በሱና በሰለሞን ሰለሞን ልጄ ነው ስሩ በሜዳ ላይ በድንገት ከሜዳ ተይዞ ሌላ ቦታ ተወስዶ ማለት ነው የሞት አዋጅ ሲወጣ ነው ማየው ዝም ብሎ ሲንከራተ መንገድ ላይ ቆሞ ወዲ ወዲ ሲዞር ተይዞ አላስፈላጊ የሆነ ቦታ ላይ ጎዳና ላይ ዝም ብሎ ወዲ ወዲ ሲራመድ አያው እውነት መንገድ ላይ ያለው መንገድ ላይ ያለው የት እንዳላልታወቀ ማም እኔ መንገድ ላይ ዝም ብሎ ያለው ሰው በማታ ተይዞ ይሙት ተብሎ በዘር በጎሳ ምክንያት ሌላ ጉዳይ ተብሎ ከሚባለው ስም ሌላ ስም ተሰጥቶ ሞጆ ምን ነበርሽ አንቺ? ቤት ነበርሽ? ሽጠሻል? አዎ። ቢሾፍቱ ምን ነበርሽ? ቤት ነበርሽ? ሽጠሻል? አዎ። ገላንስ? መሬት ነበርሽ ጥቁት? ተሸጠ እንጂ ገንዘቡ የለሽም። የሞጆም የለሽም። የቢሾፍቱም የለሽም። አሁን ሁሉ አልተመቸም። ድሮ የሚያቁሽ አንዳንድ ሰዎች ናቸው ብር ይልክሽ እንጂ ገቢ ምንጭ የለሽም። በቁጥር በፋሚሊ ውስጥ 1 2 3 4 5 6 7 8 9 10 11 12 13 14 15 መላፋም 15 ናቸው። 15ቱም አንዱ ካንዶ ጋር ይዋደደን አንዱ አንዱን አይጠይቅም። 15ቱም አግብቶ 15ቱም ፈቶ ነው ማየው። ነይ ወደዚህ እስቲ ለልታ ጨጨባ
ሃሌሉያ ዛሬ ለማን ልጸልይ ዛሬ ዋና መርገም ይሰበራል አሜን ጨለማ ሁሉ ይነሳል ይነሳል እጅ ከፈልሰን በትዳር እንዳትባረኩ በልጅ እንዳትባረኩ በስራ እንዳትባረኩ በየጊዜው የሚወረወር የተኛው ቀዛሬ ይሰበራል በኢየሱስ ጨለማ ሁሉ ይሰበራል ቤታችሁ ሙሉ ይሆናል ታሪካችሁ ሙሉ ተቀየረ የእረፍት ጊዜ አመጣልሻለሁ ኃይልሽን ያድሳለሁ አሜን እኔ ይፈርድልሻለሁ አሜን እጅግ በጣም መልካም የሆነ ጉዳይ ወደ እጅሽ ይገባል ኃይልሽን ያድሳለሁ በጣም አስገራሚ የሆነ ህይወት አስገራሚ የሆነ መልካም ነገር ከነ አምስት ልጆች ከነ ቀለባቸው እኔ አዘጋጃለሁ ሁለተኛ ነገር ትዘምር ያለሽ ትብትናገር ያለሽ ቃል ትሰብክ ያለሽ አንቺ ደህና አትሆኝም ፋሚሊ ባንቺ ያረፋል ደስታ ግዛ አደርጋለሁ ከዛሬ ማታ ጀምሮ በጌታ በኢየሱስም ክብሩ ሰማያትን ሸፍኗል ምስጋና ምድር ሁሉ ሞልቷል ውበት እንደ ፀሐይ ያበራ አቤት አቤት እንደ እግዚአብሔር ያለ ማን ነው አቤት አቤት እንደ ኢየሱስ ያለ ማን ነው አቤት አቤት እንደ እግዚአብሔር ያለ ማን ነው አቤት አቤት እንደ ኢየሱስ ያለ ማን ያየውትን አይቼ አረ እንዴት ልመለስ ሃሌሉያ አንድ ሰው ባይብል ከሚያቆ በላይ ሰው እንዴ ነው የሚያነበው ባይብል አይደለ ሰው ባይብል እንዴ ያነባል ላንተ ጌታ እንዴ ያለ ነው ሞባይል ያዘ ማነው ስልክ እንትን ያለው ክፈት ነስ ታይሲ ባይብል ክፈት እስቲ የገረመኝ ነገር ላንተ ያውል የእግዚአብሔር ቃል እንደዚህ በሽት መልክ ሳይሆን በልብ ቃል ተጽፎ ያለው እድሜ ሁሉ ይያኝ አሜን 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 በእድሜ ዘመን ማለት ነው አንተና ቃል አትለያዩ አሜን የቃል ወጥ እንሰጣለሁ አሜን በክብር ታገለግለኛለህ አሜን አንተ ለወንገል ኖረ በወንገል ምክንያት ብዙ ዱላ ደርሶ በወንገል ምክንያት ብዙ ክብር አይተ በወንገል ምክንያት ተደብደበ በወንገል ምክንያት ታስረ በወንገል ምክንያት የምትከብር ሰው ነህ አሜን አንድ ሰው ለጌታ ክብር ያመጣሲ ሰ በሲ በማንም ያልተመረቀ አዲስ መንገድ አሜን ገና መንገዶች ወጡ አሜን እስከዛሬ ማንም ባላለፈበት መንገድ አሜን አንተ ወጥተህ ስትደማየው አሜን ሁለት ጉዳይ ይሆናል የካናዳ በር ይከፈታል አሜን የአውሮፓ በር ይከፈታል አሜን ታገለግለኛል አሜን እድሜ ረጅም አድርጋለሁ አሜን እስከዛሬ ያለው ህይወት ሳይሆን ከዛሬ ጀምሮ አንተ እንደ አዲስ ትነሳለህ አሜን 2014 ከመስከረም አንድ ጀምሮ አንተ አዲስ ሆነህ የምትሆነው አሜን በኢየሱስ እኔ አንተን አከብራለሁ ህይወትን አድሳለሁ መልካም አደርጋለሁ ደስታ ሙሉ ይሆናል አሜን በሰው ሁሉ ፊት አከብራለሁ አሜን እድሜን ድጋሜ አድሳለሁ አሜን በክብር ታገለግለኛለህ አሜን አንድ በዝማሬ አሜን ሁለት በትንቢት ሶስት በቃል አሜን ታገለግለኛለህ አሜን ሆኖልሃል አሜን ሰይ ክብር ያለው ለጌታ ለኢየሱስ ሃሌሉያ የተዘጋጀው የሞት አባጅ ተነስቶ እህትነሽ እህትነሽ እቴና ከባድ የሆነ መከራዎች ነው ማያው አድግራት ነው ልጅ ከጨለማ ወጣ ወደ ብርሃን ሲተሻገር ነው ማያው አሜን ተበታተነ ያለው ፋሚሊ ጋር ሲቆም ነው ማያው ልጆች ሆይ ነካንስ ከሆናለሁ አሜን ሶስቱም ልጆችሽ ሳይሞት በህይወት ወደ እጅሽ ይገባሉ አሜን የነሱን ሞት የነሱን ለቅሶ አሜን መጥፎ ዜና አላሰማሽ አሜን አይዞሽ ልጄ አሜን ለካንቺ ጋር ነኝ አሜን አንቺ ወንድም ሆነሽ ሴትም ሆነሽ ነው እነሱ ያሳድግሻቸው
ወንድምነሽ የትምነሽ አባትምነሽ እናትምነሽ ሆኖ ግን አሁን ባለው ሁኔታ ሁሉ ተፈቷል ሶስቱን ተበትኗል ፋሚሊ ተበትኗል አንቺ ግራ ገብቶሻል ትጨነቂያለሽ ሰላም የለሽም እንቅልፍ የለም ተኝተሽ አትተኝም ቁጭ ብለሽ እረፍት የለሽም በየጊዜው ያሳድድሻል በዚህ አመት ምትሞቺ ይመስልሻል ሰይጣን ያዘጋጀው ወጥመድ ሁሉ ይሰበራል አሜን ገራ በክብር ትቀበያለሽ አሜን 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 ሆኖልሻል ከዛሬ ጀምሮ እንዲህ ይሆናል በእናንተ ፋሚሊ ሞትን አዘን አይሆንም አሜን ስራ ሰርተህ ፍሬማ ሆነ በራስህ ማኪና እዚህ ትመጣለህ አሜን ሂድ ማኪና ይዘና አሜን አንተ ነቢይ ነህ ሂድ አገልግል አሜን አንተ ወንጌል አገልግል ቻው